በምስራቅ አፍሪካ በአፍሪካ ቀንድ አዳዲስ ፖለቲካ ለውጦች እየታዩ ነው። በተለይ የሶማሊያ ፖለቲካ ውስጥ አዳዲስ ሁኔታዎች እየተፈጠሩ ነው። ትላንትና ሰሞኑን ጀምሮ سنመለከት ነበር። በተለይ የፕሬዝዳንት ሐሰን ሼክ ፕሬዝዳንቱ ካብዘኞቹ የሶማሊያ ክልሎች ጋር ሰላም አላቸው ብሎ ማለት አይቻለም። የግብጽ ሰራዊት እዚህ ከገባ እንቃወማለን እንዋጋለን የኢትዮጵያ ሰራዊት ከአካባቢያችን አይወጣም ሚሉ ክልሎች ተነስተዋል። ተገኝቷል አንዱ ደቡብ ምዕራብ እነዚህ ክልሎች ደግሞ የፌደራል መንግስቱ አፍቃሪ ኢትዮጵያ ብሎ ሌብል አድርጎ አንዳንዶቹም ከፓርላማ ተማገድ የተወካዮቹ ፓርላማ ተወካዮቹ ደግሞ እስከማገድ ደርሷል። አሁን ኢትዮጵያ አይደለችም ጉዳዩ የሆነችው እርስ በርስ ከፍተኛ እንትን ሆኗል። የንትርክ እና በጣም እንደውም አደጋ ሊያስከትል የሚችል ኢሹ ሆኗል። የሆነበት ምክንያት የሶማሊያ መንግስት ይወሰደው እርምጃ ነው። በተለይ በሶማሊያው ፕሬዝዳንት በኩል ግን ሚነሳ በተለይ ከኢትዮጵያ ጋር በተገናኘ የሚያነሱት ነገር አለ። አንድ ሰሞኑን ውጭ ጉዳይ ሚኒስትሩ የሰጡት አስተያየት ነበረ። ኢትዮጵያ የምንድነው የሶማሊላንድ ጋር ያደረገችው ስምምነት ካልተወሰ የኢትዮጵያ ውስጥ ያሉ ተቋሚዎችን እናስተጣጥቃለን የሚል ነገር አንስተዋል። እኔሱን ሳነብ ዜና ላይ ነው ያየሁት። ሳይ ምንድነው እንደዚህ ኦልድ ፋሽን መውደድ? አሁን የነበረ የድሮ የተሰራበት ተሰርቶበት የከሸፈ ስትራቴጂን እንደ አዲስ ስትራቴጂ እና እንደ አዲስ ማስፈራሪያ ሊያደርጉት የሚሞክሩት ነገር ኢትዮጵያ ውስጥ ያሉ የኢትዮጵያ ተቃዋሚዎችና አማጺዎችን አስተጣጥቃለሁ የሚለው አዲስ ግኝት አይደለም። ሶማሊስ ተደርጎ ነበር። ዚያድ ባሬ አርጎት አልሳካ ብሎ ሁለተኛ የኢትዮጵያ ታጣቂዎችን የኢትዮጵያ አማጺዎችን አላስተጣጥቅም ብሎ ጅቡቲ ላይ 1988 ዓ.ም ተመረጽ ፈርሟል። ምንድነው ኢትዮጵያን ሶማሊያን ልታፈርስ ነው ብሎ ማለት ብሎ ክስስ ምንድነው? 60% አገርህን እየጠበቀ ቤተ መንግስትህን የሚጠብቀው የኢትዮጵያ ወታደር ሆኖ ጠቅላይ ሚኒስትሩም ከአመታት በፊት ኑ ተቀራርባችሁ ተነጋገሩ የሚል ነገር ይዘው ባሉበት ሰዓት ሶማሊያን ሊያፈርሱ ነው ብሎ ክስስ ኢትዮጵያን ይገልጻታሉ? ለኢትዮጵያ ይመጥናሉ? ስለዚህ ኢትዮጵያ በሶማሊያ አንድነት፣ በሶማሊ ሰላም፣ በሶማሊያ እድገት ላይ ያላት ምልከታ የሚመነጨው ከራሷ ጥቅም ነው። በለጸገች ሶማሊያ ሰላም ኮኔ ሶማሊያ ኢትዮጵያ የምትጠቀመ ሰሞኑን ግብጽ መንግስት በወደ ምስራቅ አፍሪካ መምጣት ቆየ ታሪኩ የቆየ አጀንዳ እንደሆነ ይታወቃል። አሁን ደግሞ ወታደራዊ ትብብርም በተለያየ መልኩ ከተለያዩ የኢትዮጵያ ጎረቤቶች ጋር እያደረገ እንደሆነ ይታወቃል። ከጅቡቲ ጋር ወታደራዊ ትብብር ተፈራርሟል። ከኬንያ ጋር፣ ከዩጋንዳ ጋር ከዚህ በፊት ተፈራርሟል። አሁን ደግሞ በቅርብ ደግሞ ከሶማሊያ ጋር ተፈራርመዋል። ከዛም ይሄ ስምምነት 5-10 ሺህ አካባቢ ጦር በሶማሊያ ግብጽ እንድታሰፍር ይረዳታል። 5000 በሰላም ማስከበር ስም ነው። 5000 ደግሞ በሁለቱ ሀገራት የጋራ ስምምነት ነው የሚል ነገር ተነስተዋል። በጣም የሚገርመው ደግሞ ማስፈር የሚፈልጉት በሶስቱ የሶማሊያ ክልሎች ነው። የግብጽ ጥያቄ ግልጽ ነው። እኔ ተድበስብሶ አያውቅም። ግብጽ ጥያቄዋን አድበስብሶ አታውቅም። የግብጽ ጥያቄ አንደኛው የውሃ ሴኩሪቲ ነው። ሁለተኛው የቀይ ባህር ሴኩሪቲ ነው። ከሱ አንጻር ሴኩሪቲ ማለት ከሱ አንጻር እነዚህን ሴኩር ማድረግ ነው ስራው። ወደ ኤርትራን ብትመጣ፣ ወደ ሶማሊያን ብትመጣ፣ ግብጽ ወደ ጅቡቲን ብትሄድ፣ ግብጽ ምስራቅ አፍሪካን ለመክበብ ኢትዮጵያን ለመክበብ ምስራቅ አፍሪካን ስትቧጠጥ ብትውል ግብጽ አላማው አንድና አንድ ነው። እሱም አላማው ኢትዮጵያ ነች እንጂ የሶማሊያን አንድነት መጠበቅ ማለት የሶማሊያ አንድነት ወዴት? ኤርትራስ ብትል ግብጽስ ብትል ሶማሊያ ስታመስ እኮ የኤርትራ መንግስት አልሸባብ እኮ መሳሪያ ቀባይ ነበር። ሶማሊያ ስታመስ እኮ ግብጽ ወደ ሶማሊያ ወደ ዝርብላ እኮ አታውቅም። የሶማሊያ አንድነት ከመሬት ተነስተ የሶማሊያ አንድነት ሊያስጨንቃት እኮ አይችልም።